ጠላትን ጠግን ውልቃትን መልስ ጥላቻን እናክም ቂም በቀልን ገርስስ ለሞት ሞት አናንግስ ለውድመት አንደግስ እኛ የኛ እንበል የኔ ለኔ ማለት መገፋፋት ጎዳን የጥላቻ ማበል ጦር አማዞ ቆላን በዘር ከፋፈለን ስሌትን ጋረደው በስሜት ተነዳን ሰዶ አሳደደን እርስ በርስ አባላን ጥቁር ደም አጋባን የእናቶች ዋይታ የህፃናት ሰቆቃ የዜጎች እንግልት በወገን አረንቋ የንጹሃን እልፈት ጅምላ ጭፍጨፋ ይብቃ ከሩዋንዳ እንማር ካዙሪት እንውጣ ቤተሰብ ሲጋደል ያሳፍራል ይብቃ ለፍቅር ልብ እንስጥ ለአብሮነት እንወግን ትንሹም ትልቁም ሰላም ሰላም እንበል ሁሉም ኢትዮጵያዊ ለሰላም ዘብ እንቁም ለአንድነት እንዘምር ጥላቻን እናቁም መከፋፈል ይቁም አንድነን አንድኑ ኑ አንነቃቀፍ ደምን ያጋመደን መለያየት አንችል እንደ ሰርገኛ ጤፍ ከልብ እንታረቅ ግዝት ይሁንብን በቀል እንጸየፍ ይብቃ ይብቃ አንወቃቀስ ጸጸት እንላቀስ ያዘማቅ ይውለቅ ጽናት እንላበስ እርቀ ሰላም ይውረድ ይቁም ይቁም በዘር ማልቀስ ያንድ አገር ልጆች ነን በቂም አንፋረስ ወገን አንጫረስ ታሪክን አናጠልሽ ትውልድ ያውቀሰን ፍቅራችን ይመለስ ኑ ንስሐ እንግባ ይቅር እንባባል ጸሎታችን ይስመር እንባ እንተባበስ ፈጣሪ በቃ ይበል ዳግም አንጣላ ፍቅር ሰላም ልማት በአገራችን ይንገስ